ለጦርነት ለዳር ድንበሯ መከበር ለዳር ድንበሯ መከበር ይቅርታ ናምሻች አንረሳው እንዲህ አይነት አረመናዊ እንዲህ አይነት አረመናዊ የክደት ተግባር ለዛውም በራስ ወገን እንዴት ይረሳል? አንረሳው በጀግንነት ለኢትዮጵያ ነጻነት ለኢትዮጵያውያን እኩልነት ለኢትዮጵያውያን አብሮነት ለዳር ድንበሯ መከበር ለዳር ድንበሯ መከበር ይቅርታ በጀግንነት የቆመን ከ20 አመት በላይ የራሱን ኑሮ ትቶ ቤተሰቦቹን ትቶ ለህዝብ ብሎ ህይወቱን ሁሉ ለህዝብ ሰጥቶ የኖረን ጀግና በክህደት አታለው ለዛውም ትጥቁን አስፈትተው መልካም ሰርተህልኛልና ናልጋብዝህ ብለው የመርዝ ጽዋን ጋቱት እንደ በግ አጋድመው አረዱት ከጀርባው ወጉት እንደ ጠላት ቦምብ ወረወሩበት በመኪና በላው ላይ ሄዱበት ሬሳውን ጎተቱ ያን በቃብላች ብሏቸው በሬሳ ላይ ጨፈሩ ይሄ ለነሱ ነውራቸው ጀግንነታቸው ሆነ እንዴት ይረሳል እንዴት ይረሳል በኢትዮጵያ ታሪክ ውስጥ ጥቁር ጠባሳ ዳግም ግን ላይደገም ደግሞ ላይረሳ ሁሉ ጊዜ የምንዘክረው የምናስታውሰው ወደፊት በየትኛውም ዓለም ጭምር እንዲህ አይነት ተግባር እንዳይፈጸም የምንተጋ የምንሰራለት እውነት ነው አይረሳም ይልቅስ ይሄ ጀግንነታቸው በኢትዮጵያ የጀግኖች ታሪክ መዛግብት ውስጥ በደማቅ ቀለም ተጽፎ ይኖራል። የታሪካችን ደማቅ ታሪክ የጀግንነት ታሪክ ሆኖ ይጻፋል። ለራሳቸው ሲሉ አይደለም። ኢትዮጵያ አትከፋፈልም። እኛ የኢትዮጵያ ሰራዊት ነን ስላሉ ነው። ይህ ግፍ የተፈጸመባቸው እኛ ኢትዮጵያውያን ነን ስላሉ ነው እንዲያነግ ግፍ የተፈጸመባቸው አገራችንን አንከዳ ላንድ ወገን ለብቻ አንቆም የባንዲራችን የሕገ መንግስታችን አደራ አለብን ስላሉ ብቻ ታማኝ ሰራዊት ስለሆኑ ይሄ ግፍ ተፈጸመባቸው እንጂ የኢትዮጵያ ሰራዊት የኢትዮጵያ ወታደር የጀግኖች ጀግኖች ናቸው እንኳን ያገራቸውን ሰላም ይቅርና የጎረቤት ሀገራትን ሰላም በማስከበር በጀግንነት የታወቁ እነኚህ ጀግኖች ነው እንደ በግ አጋድመው ያረዷቸው ትጥቃቸውን አስፈትተው ኑን ጋብዛችሁ ብለው እጅግ በጣም ነውር የሆነ ዘግናኝ ታሪክ ዛሬ በዚህ ፕሮግራም ላይ የተሰበሰባችሁ ወጣቶች የአዲስ አበባ ወጣቶች የኢትዮጵያ ወጣቶች እየተዋጋን ያለነው እየተፋለምን ያለነው ከእንደዚህ አይነት ነውረኛ አካል ጋር ነው እንቢ ዳግም ኢትዮጵያን አትገዟትም ይያልን ያለነው ከእንደዚህ አይነት ጨካኞች በነውራቸው ከሚሰፍሩት አካል ጋር ነው ዳግም ኢትዮጵያ ላይ አይመለሱም 1983 ምናልባት
2014 አንድ መስሏቸው ይሆናል። አሁን 1983 ላይ አይደለም ያለን። የኢትዮጵያ ህዝብ አውቋቸዋል። ዘራፊነታቸውን አውቋል። ገዳይነታቸው፣ ጨካኝነታቸው፣ በንጹሃን ላይ ያላቸውን ጭካኔ፣ አታላይነታቸው፣ አጭበርባሪነታቸው፣ ከሃዲነታቸው፣ ነውረኝነታቸው የኢትዮጵያ ህዝብ አውቋል። ስለዚህ ፈጽሞ ይሄ የኢትዮጵያ ታሪክ ውስጥ ድጋሚ እንዳይታይ እንደውም እንዳይታሰብ ይሄንን አንረሳው፣ እንታገላለን፣ እንዋጋለን፣ እናሸንፋቸዋለን። ኢትዮጵያ ሀገራችን ታሸንፋለች። በአዳም እየጋለቧቸው ነው። የውክልና ጦርነትን ነው የሚዋጉት። የኢትዮጵያ ሀገራችንን ፍላጎት መብት ሀብት አሳልፈን አንሰጥም ስላልነ ነው። አዎ ወጣቶች አሳልፈን አንሰጥ። የአባቶቻችን ታሪክ በእኔና በእናንተ ይደገማል እንጂ አይበላሽ። ዛሬ በዚህም የተገኛችሁ በተለያየ ቦታ ላይ ሆናችሁ በሚዲያ የምትከታተሉ የኢትዮጵያ ወጣቶች፣ ሴቶች፣ ወንዶች ሁላችሁም ኢትዮጵያውያን አንድነታችንን እናጠናክር። እንዲህ አይነት ታሪክ ድጋሚ በታሪካችን ውስጥ እንዳይጻፍ በጋራ እንቁም። እንችላለን አይደለም እነሱን ለዘመናት ዓለም ላይ እጅግ ዘመናዊ የተባለን የጦር መሳሪያ የታጠቁትን እነኛ ወራሪዎች ያለምንም ጦር መሳሪያ የመከተ ያባረረ ያሳደደ ታሪክ ያለን የነኛ ልጆች ነን። እኛ ታሪክ አናበላሽም። ለካሃዲዎች ሀገራችንን አሳልፈን አንሰጥም። ተደራይተን አካባቢያችንን እንጠብቅ። ጀግና የመከላከያ ሰራዊታችንን እንደግፍ። እኛ የኢትዮጵያ ሰራዊቶች ነን። ሁላችንም እኛ የኢትዮጵያ ሰራዊቶች ነን። በአዲስ አበባ ውስጥም ሆነ በሌላ ቦታ ከእንግዲህ ወዲያ በተለያየ ፕሮፓጋንዳ በውጅንብር የሰሜን እዝን ዘመድ መስለው ወገን መስለው እንዳታለሉት፣ ትጥቁን አስፈትተው አጋድመው እንዳረኑት ድጋሚ የሚታለል ወይም የሚጭበረበር በፕሮፓጋንዳቸው ውጅንብር ውስጥ የሚገባ ማንም እንዳይኖር አካባቢያችን በአንድነታችን ሰላም እናረጋግጥ። ማንኛውንም አይነት የክፋት ተግባር የተለየ እንቅስቃሴ አሳልፈን እንስጥ። የተመለከትነውን ለየት ያለ እንቅስቃሴ ወዲያው እናመልክት። የኢትዮጵያን ሰላም እናረጋግጥ። የነኝን ጀግኖች ህይወት ህያው ታሪካቸውን አድርገን የምናኖረው እኛ ነን። እነሱ የተሰውለት እንቢ ብለው የተሰውለት ያ ታሪክ ያ እውነት ተተግብሮ እስከ መጨረሻው ድረስ ግብ ሲደርስ ያኔ የነሱ መሞት የነሱ መሰዋት እነሱ ላይ የደረሰው ግብ ለኢትዮጵያ ነጻነት ህያው ሆኖ የተፈጠ ውድ ስጦታ ሆኖ በታሪካችን የሚመዘገብ ይሆናል። እጅግ አድርጌ አመሰግናለሁ። አንረሳው። ሁላችንም እኛ የኢትዮጵያ ሰራዊቶች ነን። አመሰግናለሁ።